سلام دینا استلند خود بیت سوال تاچن. اینها آهادو سامونیا بنی به ایلیانا لامات زگاشتو یکار بلاتو. آهنی من گنجا بشاراتن آدیس هیروت آباتامانو به میلو یه فیلم رکالاینو. یه زی فیلم دراسی ایلالا ایفساسی هم از گاجو گریکاوی لامبروسیو کاریسنو. یه فیلم یه هاگراتچن یه مجمع رو یه تقرنانه چه فیلم سی هم. مچهتو به ایتالیا نه به ارترا. ادرگو یه تسرع انکار حسابی توی تسرع فیلم نو. بازی فیلم بزوجات کافلو بدار. بس عطو این فیلم لامشات که میشه اگم آن لبراچو به ایتالیا لامات بانک اگاشنات کنن سوپندر تبدیل رو یه تسرع فیلم نو. بشیست ایم تو 56 آمده تمرد تجمع رو بشیست ایم تو 57 آمده تمرد. به کدامویو حالا سلاسی تئاتر بید یا هنو به هرایی تئاتر بید لامرک آب بکتون بره. یه فیلم که فیلم نت باشگر به مزاحت نت ملک تطو لامبابی اندرسون بره. به لاتکیت کیزی به سینما بیتی تای کویتو. بدرو مملس بالم مچالو متایتون آگمونه بره. اینها که 57 آمد بحالا زاری به شرایط عدیس لمرک آمده تون. سل فیلمو اندان تونه تاچنا. فیلمو یا فیلمو یا مرک آخونه تا منی مسالی میلو. آبرن لکاته. آبراچین کویف. لمجمع رجزي بروجكتر كان فيلمو ودا إثيوبيا يجباو بشيس متمتو سمانة زتني عم تمرت يزاري عند متو هاي النستانة نبرة بزي هو مت ميزة عندك أن دعما ويات أي مني ليك نجوسنا جست زا إثيوبيا ما كان انتو تشاتشو نزاو كالفين بمجنت فيلمون تملك تاو طالب مالت يتاريخ درسانات يا وصلو هيروت أبطوا مانو يا مجمع رياو إثيوبياوي لبولد فيلم سيهون كلبولد ومسحف براسور از هیروت آبادوا منو کسیه توسط دنو هیروت یه تبادل چیه بالا بات لج کاند زفانی فکری زات نه یه ولد چاتن سه لجیزا کبون نابد باششش انت تسرال لج یه بون نابتو یه زمانو مشتن گچ تنشو لج بتملک تو گزه ناتوان یه میتایقات هیروت آبادوا منو اسونو یه زی فیلم رئیسی هن. بازیان زمانی اون می‌بالا باتلیج کمان اندول لدیج تیا که می‌آسن سبب کیزینه برنا این نالی رو چنین بوقتوی نبروتن مهابرای گذاشت او چه سعی نالی رو تعبت و منو یه تمرت بات زمان شیز تیمتو امسا سبب تامه تمرت یزوتا و بالا سلاس 5 میلیمتر تقریبا نج صحفی ایلالا ایبسا از زگاج لومبرس یوکارسو یه تسرب باچو بتوان چه دی سبب منو آداما کوکا بیشوفتو یا دی سبب نسکدم کت کربیسلونه آدی سال ناس مرا نچو. ایتالیا یه نایو چه اگر زیگوچ تصادف فو بتال ساونتراک موسی نارسیس نالباندیان یا سکورس راون فرانچسکو دمازی که امسا سبات تامه تات بحالت راتون دت ابکه دیجیتالایز تدرگوزاری با ایفای مرکال یهین تاریکایی یه تاریکایی اگر اچین یه فیلم کرس یه آدی سال با کتما سینما ویتو چاستر در که ایتالیا لامات بانک گرب متبابر رکر پاول لنال فیلمو یا و بشه زدم تو امسا سبات تام تمرت با ایتالیا لامات بانک یه گنزب دگاف نبرای تسرب اون کان بزن زمان آهنم لاین کان اندیت نو که فیلم گر بانک بزیت لام مداد لام عرلا بزن زمان ازاره امسا سبات تام تنه سال ولد دزی مدرگو تلک نگر نون تبدیل کوبانیا یتوپیا لامات یتوپیا آبادداری نه یتوپیا لامات بانک تبدیل یتوپیا فیلم کورپوریشن لبانکو من ماینت کفیج مفصل بالم چالو فیلمو بالمات بانکوی زو تاثر ل اربا آمتات کویتون به ولت شیلات تامت مرد کبانکو مکتل پریزیدنت کورپوریت سریس ل پریزیدنتو بکرده به پروپوزال مسیرت ارباشی اندمتو سیتسا که های که امساهولت سانتیم اندی سر رزند تدرگو فیلمو لایف فدری باحال ناتوریزم مینیستر اندی سد سادقال
ባንኩ ይህን ታሪካዊ ፊልም ለትውልድ መተላለፍ አለበት በሚል ቅን ሀገራዊ ስሜት ሲጀምር ለፊልሙ ገንዘብ በማበደር ከዚያም እዳውን በመሰረዝና ለህዝብ ድረስ በሚል ለባህልና ቱሪዝም ሚኒስቴር ሚያዝያ 3 ቀን 2006 ዓ.ም ምረት የመስሪያ ቤቱና የባንኩ ከፍተኛ የሥራ ኃላፊዎች በተገኙበት ርክክቡ ተፈጽሟል። የኢትዮጵያ ልማት ባንክና የፌድሪ ባህልና ቱሪዝም ሚኒስቴር በገቡት ውል መሰረትም ስጦታ ተቀባይ ባህልና ቱሪዝም ሚኒስቴር ፊልሙን በዲጂታል ቴክኖሎጂ በቀየረበት ጊዜ ዲጂታላይዝ የሆነውን ይህን ታሪካዊ ፊልም አንድ ቅጂ ለስጦታ ሰጪው ለኢትዮጵያ ልማት ባንክ ለማበርከት እንዲሁም በኢትዮጵያ ልማት ባንክ ፋይናንስ የተደረገ በሚል ጽሑፍ ካፕሽን በማስገባት ለባንኩ ዕቁና ለመስጠት ተስማምተዋል። ይህንንም አድርገውታል። ፊልሙ ዲጂታላይዝ የተደረገ በመሆኑ ዛሬ ጥር 5 በሸራተን አዲስ በዚህ ባለንበት ስፍራ ይመረቃል። ባንኩም በዝግጅቱ ላይ አጋር ሆኖ እንዲቀርብ ስምምነት ላይ ተደርሷል። ለመረጃ ነው። አዲስ አበባ ከተማ አስተዳደር በኩል ቀደም ሲል በኢትዮጵያ ፊልም ኮርፖሬሽን ስር የነበረው የፊልም ኢንዱስትሪ ማዕከል በአዋጅ በመፍረሱ የከተማ አስተዳደሩ የህብረተሰቡን መዝናኛ ማዕከላት በህግ ማዕቀፍ መጠበቅ ስላለባቸው ደንብ ወጥቶ በልማት ድርጅትነት የአዲስ አበባ ሲኒማ ቤቶች አስተዳደር ድርጅት ተቋቁሟል። የዚህ ዝግጅት አንዱ ፓርትነር ማለት ነው። የባህል ኪነጥበብና ቱሪዝም ቢሮ በዘርፉ የተሰማሩትን በህግ ማዕቀፍ በመደገፍ ልዩ ልዩ ስልጠናዎችና የጋራ ምክክር መድረኮችን በማዘጋጀት እገዛና ድጋፍን ያደርጋል። የሲኒማ ቤቶች አስተዳደር ፊልሙን ለመጀመሪያ ጊዜ በ2012 ዓ.ም በአገር ውስጥ ዲጂታላይዝ ለማድረግ ከፍተኛ ወጪ አድርጓል። ይህን መልካም ጅምር ተብሎ ሊወሰድለት ይችላል። ይህን መሰል ታሪካዊ ስራዎችንም ሆነ አዳዲስ ፊልሞችን በሚቻለው ሁሉ በማገዝ ከፍ ካለ ደረጃ የሚጠበቅበትን እንደሚያከናውን ይታመናል። የኢትዮጵያ ልማት ባንክን የመሰሉ ከዘመን ቀድመው ለትውልድ የሚያስቡ ቅን አጋሮችን ያብዛልን እንላለን። በመጨረሻም የዚህ ሂሩት አባቷ ማን ነው የተሰኘው ፊልም ምረቃ በተለይም በውጪ ኖሩ የነበሩ ኢትዮጵያውያን ወደ አገራችሁ ስትመጡ ይህን የመሰለ ቀደምት የፊልም ኢንዱስትሪ ታሪክ ያላችሁ ስለመሆኑ ተጨባጭ ማስረጃ ነው። አንዳንዶቹ አገሮች ገና ነጻም አልወጡም በአፍሪካ ደረጃ ብዙዎቹ እንደውም ሁሉ በሙያው ለኪነ ጥበብ መስክ ያሉ ወገኖች ደግሞ በኪነ ጥበብ መስክ ያሉ ወገኖች ይህን ፈርቀዳጅ ፊልም ባጻጻፉ ባዘገጃጀቱ በተለያዩ ነገሮቹ የሚያስተላልፈውን መልእክት መነሻ በማድረግ ጥናትና ምርምር ማድረግ ያስችላቸዋል። የኢትዮጵያ ልማት ባንክ ሁለታ ለዚህ ፊልም መወለድ ትልቅና ጉልህ ስፍራ አለው። ወደፊትም በተመሳሳይ ስራዎች ላይ አሻራውን እንደሚያሳርፍ እንተማመናለን። ለዚህ ዝግጅት መሳካት በእለቱም እየተደረጉ ለሚገኙ በዚህለት የሚደረጉ ዝግጅቶችን በሙሉ የፋይናንስ ወጪውን ሸፍኗል። ይህን የመጀመሪያውን የኢትዮጵያ ፊልም ወደፊትም በአገር ውስጥም ሆነ በባህር ማዶ ለማሳየት በሚንቀሳቀሱበት ጊዜ ሙሉ ድጋፉን አድርጋለሁ ትልቅና የማይነጥፍ አጋርነቴን አሳያለሁ ብሏል። የኢትዮጵያ ልማት ባንክን በባለሙያዎቹና በተመልካቾቹ ስም ከልብ አመስግኑልን ባካችሁ። ክብራትና ክብራን ከዚህ ቀጥሎ የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን ክብርት ዶክተር ሂሩት አጋጣሚ ነው ሂሩት ካሳው ሂሩት አባቷ ማን ነው አይደል ዶክተር ሂሩት ካሳውን የባህልና ቱሪዝም ቢሮ ኃላፊን ወደ መድረኩ በማክበር ጋብዛለሁ። እኔ እንኳን ሂሩት ካሳው እንደምባላለሁ። የዛሬ 57 ዓመት የነበረችው ሂሩት እኔ ሳልወለድ ግን እሷን እንደገና በመውለዴ ደግሞ በጣም ደስተኛ ነኝ። እንኳን ደስ ያላችሁ። ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ መስተዳድር ከንቲባና የዕለቱ የክብር እንግዳ፣ ክቡር አቶ ጥራቱ የአዲስ አበባ ከተማ ምክትል ከንቲባና የሲኒማ ቤቶች አስተዳደር ቦርድ፣ ክቡራንና ክቡራት ሚኒስትሮች፣ ሚኒስትር ዴታዎች፣ ክቡር ሰፊ ዓለም ሊበን የኢትዮጵያ ልማት ባንክ ምክትል ፕሬዝዳንት፣ የተከበራችሁ የከተማ አስተዳደራችን ካቢኔ አባላት፣ ከፍተኛ አመራሮች፣ የተከበራችሁ የኢትዮጵያ ልማት ባንክ ከፍተኛ አመራሮች እና ሰራተኞች፣ የተከበራችሁ የሲኒማ ቤቶች አስተዳደር አመራሮችና ሰራተኞች፣ የተከበራችሁ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዎችና ሰራተኞች፣ ለዚህ ሲኒማ እዚህ መድረስ ትልቅ አስተዋጽኦ ላደረጋችሁ
ሁለተኛ ታሪክ ለሰራችሁ የኪነ ጥበብ ባለሙያዎቻችን የተከበራችሁ አጠቃላይ የሀገራችን የባህል ጥበባት ባለሙያዎች ክቡራትና ክቡራን የኢትዮጵያ ዲያስፖራዎች እና እንግዶቻችን ክቡራትና ክቡራን ጥሪ ተደረገላችሁ እንግዶቻችን ክቡራትና ክቡራን በኢላላ ኢብሳ ተደርሶ በላምብሮስ ሲዮሪካ የተዘጋጀውና በኢትዮጵያ የመጀመሪያው ባለ ጥቁርና ነጭ ፊልም የሆነው ሂሩት አባታማን ነው የተሰኘው ሲኒማ ከ57 አመት በኋላ ዲጂታላይዝ ሆኖ በዘመንኛው ስክሪን በሚመረቅበት መድረክ ተገኝቼ መልእክት በማስተላለፌ የተሰማኝን ታላቅ ክብር እየገለጽኩ ጥሪያችንን አክብራችሁ ይህን ታሪካዊ ፊልም ለመመረቅና ለመመልከት ስለመጣችሁ እንኳን በደህና መጣችሁ ለማለት ወዳለሁ። ይህ ፊልም የተሰራው በዘመኑ ተቋቁሞ በነበረው የኢትዮጵያ ፊልም ኮርፖሬሽን ሲሆን ለስራው የሚያስፈልገውን ገንዘብ የተገኘው ደግሞ ከኢትዮጵያ ልማት ባንክ በብድር ነበር። ሆኖም ግን ኮርፖሬሽኑ ብድሩን መክፈል ባለመቻሉ ፊልሙ እስከ 2002 ዓመተ ምህረት ድረስ በልማት ባንኩ ተይዞ የነበረ ሲሆን በወቅቱ የነበረው የባንኩ ፕሬዝዳንትና የባልና ቱሪዝም ሚኒስቴር በመነጋገር ባንኩ ዳውን በመሰረዝ ፊልሙን ከ40 አመት በላይ በጥንቃቄ በማስቀመጥ ያለምንም ብልሽት ለሚኒስትር መስሪያ ቤቱ አስረክቧል። ለዚህም በጥበብና በጥበበኞች ስም ከፍተኛ ምስጋና እንዳቀርብ ይፈቀድልኝ። የአዲስ አበባ ሲኒማ ቤቶች አስተዳደር ይህን ታሪካዊ ፊልም ለመጀመሪያ ጊዜ ታላላቅ የዘርፉን ሙያተኞች በማሰባሰብና ከፍተኛ ወጪ በማውጣት በአገር ውስጥ ዲጂታላይዝ በማድረግ እነሆ ለዛሬ ይታ አበርክቷል። ይህንንም በማድረጉ ሲኒማ ቤቶች አስተዳደርን እንድታመሰግኑልኝ እጠይቃለሁ። የኢትዮጵያ ሲኒማ ባለውለታ የሆነው የኢትዮጵያ ልማት ባንክም ይህን ፊልም እንዲህ ባማረ መልኩ እንዲመረቅ አሁንም ከፍተኛ ድጋፍ አድርጓልና ምስጋና ይገባዋል። በተለይም ለጥበብና ለፈጠራ ስራ ቅድሚያ በመስጠት እውቀት ከገንዘብም በላይ ገንዘብ መሆኑን ከ57 አመት በፊት ተረርቶ ብድር የሰጠበት አሰራር የሚገርምም የሚደንቅም ተቋም ነው ብዬ አምናለሁ። እናም ያኔ ለጥበብ ሲደረግ የነበረው የብድር ድጋፍ አሁንም ለፊልም ሰሪዎች፣ ለሙዚቀኞች፣ ለደራሲያን በአጠቃላይ ለኪነ ጥበብ ዘርፉ እንዲጀመርልን በዚሁ አጋጣሚ አጥብቄ መጠየቅ እወዳለሁ። ክቡራትና ክቡራን፣ ለጥበብ ስራ ባለጸጋ የሆነችው የብዛ ባህል ባለቤት ኢትዮጵያ የሲኒማ ጥበብን ቀደም ብላ የጀመረች ቢሆንም ዘርፉ በሚፈለገው ደረጃ እንዲያድግ ባለመደረጉ ከዘርፉ ልናገኝ የሚገባንን ትሩፋት አጥተናል። በተለይም ይህ ሂሩት አባታማን ነው የተሰኘውን የመጀመሪያውን የኢትዮጵያ ሲኒማ ለሀገራችን ያበረከተው የኢትዮጵያ ፊልም ኮርፖሬሽን በአዋጅ እንዲፈርስ መደረጉ ለፊልም ዘርፍ እድገት መቀጨጭ እንደዋና ምክንያት የሚጠቀስ ነው። ሆኖም የዚህ ዘርፍ እምቅ አቅም ያስተዋለው መንግስታችን በሀገራችን ታሪክ ለመጀመሪያ ጊዜ በ2010 ዓመተ ምህረት የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የፊልም ፖሊሲ በማዘጋጀት እንዲጸድቅ አድርጓል። ፖሊሲው በፊልም ኢንዱስትሪ ዘርፍ የሰው ሀብት ልማትን፣ የመሰረተ ልማት፣ የአሰራር ስርዓት መዘርጋትና ማጠናከር፣ የፈጠራና ቅጅና ተዛማጅ መብቶች፣ የፊልም ማምረት ስርጭትና ግብይት ስራን በተመለከተ፣ ድጋፍና ማበረታቻን በተመለከተ፣ የህብረተሰብን ተጠቃሚነትና የገጽታ ግንባታን የተመለከቱ ዋና ዋና የፖሊሲ ጉዳዮችን በማካተት ወደ ስራ እንዲገባ ተደርጓል። ይህም በመሆኑ ከፖሊሲው መውጣት ትንሽ ጊዜያት ቀደም ብሎም ሆነ ከዚያም በኋላ የሀገራችን ፊልም ኢንዱስትሪ በተግዳሮቶች መካከልም ሆኖ መነቃቃት እየታየበት ይገኛል። ያሉበትን ተግዳሮቶች እጅ ለእጅ ተያይዘን በመፍታትም የፊልም ኢንዱስትሪው ለሀገራችን ማህበራዊና ኢኮኖሚያዊ እመርታ አስተዋጽኦ እንዲያደርግ የበኩላችንን እንድንወጣ ሁላችሁም ጥሬን ማቅረብ እወዳለሁ።
በመጨረሻም በድጋሚ እንኳን ደህና መጣችሁ ይልኩ ክብርት ከንቲባ ወይዘሮ አዳነች አቤቤ የለቱ የክብር እንግዳ ወደ መድረክ በመምጣት ይህ ስራ ለዚህ ዕለት እንዲበቃ አስተዋጽኦ ላደረጉ አካላት እውቅና እንዲሰጡልን ለ30 አመታት በመሪቷናይነት በዝግጅት ማስተባበር በረዳትና በዋና አዘጋጅነት በስፋት የሰራች ባለሙያናት አርቲስት ዓለም ፀሐይ በቀለ አርቲስት ማን ያሰዋል እንደሻው እሱም ለ3 10 አመታት በኖረበት ሙያው ማለፊያ ጸሐፊ ተርጓሚና የተዋጣለት አዘጋጅ ነው አርቲስት ማን ያሰዋል እንደሻው ወይም ተወካይሽ ክብራትና ክብራን የያሬድ ሙዚቃ ትምህርት ቤት የስትሪንግ ኮርቴት አባላት አሁን እየተጫወቱ ያሉት በፊልሙ ላይ ያለውን ስኮር ነው የፊልም ዳይሬክተር ብርሃኑ ሽብሩ አሁን እየተቀበለ ያለው ብርሃኑ ሽብሩ ነው በማስከተል ሲኒማቶግራፈር አበበ ቀጸላ አቶ ጳውሎስ አእምሮ የፊልሙን ማጀቢያ ሙዚቃ ሳውንድትራክ የሰሩናቸው የሙሴ ናርሲስ ናልባንዲያን ቤተሰብ አለ አቶ አሰፋ ዘሪሁን የፊልሙ ዲጂታላይዝ እየተደረገ በነበረበት ጊዜ አስፈላጊ መረጃዎችን በመቅረጽ አቶ ነጋልኝ ይልማ እንዲሁ ፊልሙ ዲጂታላይዝ በተደረገ ሰዓት ክሬዲት ካፕሽኑን በማዘጋጀት የተከበራችሁ የመንግስት የስራ ኃላፊዎች የተከበራችሁ የባህልና የኪነ ጥበብ ባለሙያዎች የተከበራችሁ የዲያስፖራ አባላት ተወካዮቻችን ክብራን ጥሪ የተደረገላችሁ እንግዶች ክብራትና ክብራን ከሁሉ አስቀድሜ በ1957 ዓ.ም ሂሩት አባቷ ማን ነው በሚል ርዕስ የተዘጋጀው በኢትዮጵያ የመጀመሪያው ባለጥቁርና ነጭ ፊልም ከ57 ዓመት በኋላ ዲጂታላይዝ ተደርጎ ለእይታ በሚቀርብበት በዚህ ታሪካዊ ሁነት ላይ በመገኘቴ ተሰማኝ ደስታ መግለጽ ወዳለሁ። ዛሬ እዚህ የተገኛችሁ እንግዶቻችንም ቀደምት የጥበብ ጀግኖቻችን አሻራ ያረፈበትን ይህን ታሪካዊ ፊልም ለመመልከት በመታደላችሁና እንዲሁም የዛሬ 57 ዓመት በፊልም ውስጥ በተዋናይነት በተለያየ ተሳትፎ ያደረጋችሁ ሁላችሁም እንኳን ለዚህ ቀን በቃችሁ እንኳን ደስ ያላችሁ ማለት ወዳለሁ። ሂሩት አባቷ ማን ነው የተሰኘው ፊልም በኢትዮጵያ ፊልም ታሪክ ውስጥ አዲስ ምዕራፍ ከፋች ፊልም ብቻ ሳይሆን ከዚህም በኋላ ለሚመጡት በወቅቱም ለነበሩት የጥበብ ስራዎች ሁሉ መነሻ በመሆን የቻለ አይን የገለጠ በርካታ የጥበብ ሰዎች እንዲፈጠሩ ምክንያት የሆነ ታሪካዊ ፊልም ነው ማለት ይቻላል። ለዚህ ነው ዛሬ ሁላችንም በታደምንበት ፊልሙ በድጋሚ ለይታ እንዲቀርብ ስራውም እንዲዘከር የሆነው። ይህ ፊልም እውን እንዲሆን በወቅቱ ሐሳብ በማመንጨት ያስተባበሩ የወሰኑ በተለያየ መንገድ የተሳተፉ የጥበብ ፋና ወጊዎች ሊመሰገኑ ይገባቸዋል። የኢትዮጵያ ልማት ባንክንም እጅግ አድርገን እናመሰግናለን። በተመሳሳይ የከተማ አስተዳደሩ ባህልና ኪነ ጥበብ ቱሪዝም ቢሮና የሲኒማ ቤቶች አስተዳደር ድርጅት ለዚህ ታሪካዊ የድልድይ የሆነ ስራ ትኩረት ሰጥታችሁ ፊልሙን ዲጂታላይዝ በማድረግ በዚህ መልኩ ለህዝብ እይታ እንዲቀርብ ማድረግ በመቻላችሁና ወጪውንም በመሸፈን ትልቅ ሚና ስለተጫወታችሁ በራሴና በከተማ አስተዳደር ስም እጅግ አድርጌ ላመሰግናችሁ ወዳለሁኝ። ዛሬ ላይ በዓለም ላይ የፊልም ኢንዱስትሪው ለሀገራት ከፍተኛ የምጣኔ ሀብት አቅም ብቻ ሳይሆን ዘመናዊ የማህበራዊና የፖለቲካ ባህላዊ ሚና የሚጫወተው ትልቅ ሚና ማየት ይቻላል። ሀገራት ኢንዱስትሪውን በዘመናዊና ረቂቅ ቴክኖሎጂን ተጠቅመው
በማዘመን ከፍተኛ የሆነ ገቢ ምንጭም አድርገው ይጠቀሙበታል። ከዚህም ባሻገር ሀገራቱ ሀያልነታቸውን አሸናፊነታቸውን ባህላቸውን ትውፊታቸውን ለዓለም ማህበረሰብ በማስተላለፍና የስነ ልቦና የበላይነታቸውንም ብሔራዊ ጥቅማቸውንም ለማስጠበቅ ይጠቀሙበታል። አሁንም ይህንኑ አጠናክረው እንደቀጠሉ ማየት እንችላለን። ከዚህም እውነታ እኛም ብዙ ልንማር ይገባናል። የደማቅ ታሪክና የህብረ ብሔራዊ ጸጋ ባለቤት የሆነችው ሀገራችን ኢትዮጵያ ይህንን ስራ የጀመረችው ቀደም ብላ ቢሆንም በተለያዩ ምክንያቶች የሚፈልገውን ያክል ብዙ ሳይራመድ ከዘርፎ የሚፈልገውም ጠቀሜታ በተገቢ ሁኔታ ሳይገኝበት ቆይቷል። በሀገራችን ለውጥ ከመጣ ወዲህ የክነጥበብ ዘርፉን ከፍተኛ ትኩረት በመስጠት በርካታ ከሀገር ውጪ የነበሩ ባለሙያዎች ወደ ሀገራቸው እንዲገቡ በማድረግና በዘርፉ አስተዋጽኦ እንዲያበረክቱ በመንግስት አደረጃጀትም ትኩረት ተሰጥቶት አደረጃጀት እንዲኖረው በማድረግ እንዲሁም በሀገራችን እየተገነቡ ባሉ ፓርኮች፣ ሙዚየሞች፣ ቤተመጻሕፍቶች፣ አዳራሾች፣ የመዝናኛና ልዩ ልዩ ፕሮጀክቶች ውስጥ የጥበብ ስራዎች የሚሰሩበትና የሚታዩበት ጋላሪዎች፣ አንፊቲያትሮችና ሌሎችንም በማካተት ለክነጥበብ ዘርፉ ምቹ ሁኔታን በመፍጠር ሀገርን በጥበብ ለመምራት መልካም ሀገር ወዳድ ትውልድም እንዲገነባ ለማድረግ ትልቅ ሚና ያለው ጥበብ ነው በማለት እየተንቀሳቀስ እንገኛለን። ስለሆነም ከዚህ ዘርፍ የሚገኙ ትሩፋቶች ይበልጥ ተጠቃሚ ለመሆንና በዘርፉ እንደ ሀገር ተወዳዳሪ ሆኖ ለመገኘት ይህ እንቅስቃሴ ከመንግስት በተጨማሪም አቅም ባላቸው መንግስታዊ ባልሆኑ ተቋማት ታግዞ ይበልጥ ተጠናክሮ መቀጠል ይኖርበታል ብለን እናምናለን። ክብራትና ክብራን፣ ኢትዮጵያ የህብረ ብሔራዊ ማዕከል የብዙሃነት መናኸሪያ የሆነች ልዩና እጹብ ድንቅ ሀገር ናት። ይህንን የምንልበት ዋናው ምክንያት ብዙ ሀገራት በዓለም ላይ ብዙሃነታቸውን በአግባቡ ማስተናገድ ባለመቻላቸው ልዩነት የጦርነትና የግጭት መነሻ ሆኖ ለብዙ ችግር ሲዳረጉ እናያለን። በእርግጥ ኢትዮጵያ የብዙ ባህሎች፣ ቋንቋዎች፣ እሴቶች፣ እምነቶችና የተለያዩ ሀገር በቀል ልምዶች ባለጸጋ ሀገር ናት። ከሃዲው ህወሓት አሸባሪ ቡድን ግን ባልተለመደ ሁኔታ ይህንን መልካም ጸጋ የሆነውን በእኩይ መንገድ ለመጠቀም ኢትዮጵያን በተለያየ መንገድ ለችግር ለመዳረግ ሞክሮ ወድቆበታል፣ ከስሮበታልም። ኢትዮጵያ ግን በዘመናት ውስጥ አንዱ ከሌላው ጋር ተዋዶና ተጋምዶ ተማምኖ አንተ ትብስ አንቺ ትብሽ ብሎ ተባብሎ የኖረባት ሀገር እንደመሆኗ መጠን ብዙሃነትን ስጋት ሳይሆን ሀብትና ድምቀት ውበትም አድርጋ ማስቀጠል የቻለች ዛሬም በጥንካሬ የምትጠቀስ ሀገር መሆኗን አስመዝግናለችና እንኳን ደስ ያለን ማለት ወዳለሁ። ስለሆነም የሀገራችንን ጥበብ የኢትዮጵያውያንን አብሮነትና አንድነት የሚያጎላ ነባር እሴቶቻችንን በማጠናከር መከባበራችንና መፈላለጋችንን መተሳሰባችንንም ይበልጥ ለዓለም በማሳየት ትውልዱንም በዚሁ ረገድ በመገንባት በኩል ጥበብ ትልቅ ሚና አላት። በዚህ ረገድ የጀመርነውን የኢትዮጵያ ትንሳኤ ግባችንን እውን እንዲሆን በተሰማራንበት ሙያ መስክ ሁላችንም ተክተን በመንቀሳቀስ ሀብት በማመንጨት እሴቶቻችንን በማጎልበት ዜጎቻችንን በበጎ መንገድ ትውልድ እንዲገነቡ ሁኔታዎችን በማመቻቸት ለእናት ሀገራችን ዘመን ተሻጋሪ አሻራዎችን እናስቀምጥ አደራ ማለት እወዳለሁኝ። በመጨረሻም ሂሩት አባቷ ማን ነው የተሰኘው ፊልም ምረቃ በተለይም በውጪ የሚኖሩ የኢትዮጵያውያንና ትውልደ ኢትዮጵያውያን የሀገርን ጥሪ አክብረው ተቀብለው ወደ እናት ምድራቸው ሲመጡ ይህንን ስራም ሲመለከቱ
ይህንን የመሰለ ደቀደምት ፊልም ኢንዱስትሪ ታሪክ ያላቸው መሆናቸውን አውቀው ሊኮሩበትና ከሌሎችም ሀገሮች ታሪክ አንጻር የኢትዮጵያ ታሪክ ቀደምት መሆኑን የበለጠ ለማስረጽም የበለጠ ደግሞ ለመናገርና ለመመስከርም ያስችላቸዋል ብዬ አምናለሁ። ጥሪ የተደረገላችሁ እንግዶቻችን በኪነ ጥበብ ሙያ መስክ ያሉት ደግሞ ይህንን ፈር ቀዳጅ ፊልም ባዘገጃጀቱ በአተዋወኑና በያዛቸው ጭብጦች መልእክት በመነሳት ለትምህርትና ምርምር እንዲሁም መሰል ዘመን ተሻጋሪ ስራዎችን ለመስራት ይነሳሳሉ ብዬም አምናለሁ። ይህ ዘመን ጠገብ የጥበብ ስራ ለእይታ እንዲቀርብ ለተጋችሁ ላስተባበራችሁ አካላት በድጋሚ ያመሰግንኩ ፊልሙ በይፋ የተመረቀ መሆኑን አበስራለሁ። ዛሬም ወደፊትም አንድነት ኃይል ነው። ፈጣሪ ኢትዮጵያና ህዝቦቿን ይባርክ ይጠብቅ። አመሰግናለሁ። ትናንትና ማታ ጨዋታው ቦታ ይቸሽ ነበር? አዎ ነበር። ካንቺ ጋር ለምታወቅና ዘመድ ለመሆን ፈልግ ነበር። እኔ ጉግሳ እባላለሁ። አንቺስ ማን ልበል? ሄሩት እባላለሁ። ከእንግዳ ሰው ጋር እንድታይ ቤተሰቦች አይፈቅዱልኝም። እግዚአብሔር የልባችንን አውቆ እኔና አንቺ እንድንደሰት ብሎ ቀኑን ያዘጋጀ ይመስላል። ሊሆን ይችላል። የእኔና አንቺ ነገር በጣም ይገርመኛል። ዓለም ፀሐይ በቀለ እባላለሁ። ለዚህ ስራ የኮሚቴ አባል ነበርኩ። ፊልሞች በ35 ሚሊ ሜትር የተሰሩ ፊልሞች ያው በሪሉ ነበር እንደነበረ የነበሩት እና በዚህ ላይ ካሉበት ቦታ የሲኒማ ቤቶች አስተዳደር አቶ ኤልያስ እሱ ነው ኮሚቴ አድርጎ የሰበሰበንና እነሱን ፈልጎ ማግኘት ነበረበት። እነዚህን ፊልሞች ማሳየት ሐሳብ ስለነበረ እነዚህን ሪል የነበሩ ፊልሞች ማላቀቅ ራሱ ይህንን ያህል አመት እንደዚህ ታሽጎ ሲቀመጥ ሊበላሽ ይችላል የሚል እምነት ነበረ። ከዛ እሱን እንደዚሁ ታየ። ቀስ ብሎ እያላቀቁ ለማላቀቅ ሁሉ የፈጀው ጊዜ በጣም ረጅም ነበረ። አምባሳደር ነበር ብሔራዊ ቲያትርም። ምክንያቱም የ35 ሚሊ ሜትር ፊልም ለማሳየት ሁሉ ስክሪን የለም እኛ ሀገር፣ አሁን ባሉት ደረጃ ማለት ነው። በፊት ነበሩ ብዙ ያው ከውጭ ሀገር የሚመጡ ፊልሞች ያሳዩ አልነበር። ከዛ በኋላ እነዚህን ፊልሞች ዲጂታላይዝ ለማድረግ ሀሳብ መጣ። እኛ ኮሚቴ ስለነበርን በየጊዜው እንገኛለን፣ የነበሩትን ፊልሞች በሙሉ እናያለን። ይህንን የማሳየት ፕሮግራም ሲዘጋጅ በየጊዜው እንገኛለን እና በኋላ እንዴት አድርገን ነው ዲጂታላይዝ ማድረግ የምንችለው የሚል ሀሳብ መጣና እነ አቶ ኤልያስ ናቸው ይህንን ዲጂታላይዝ ያደረጉትን ሰው ፈልገው አግኝተው እሳቸው መጥተው እሳቸው በነፃ እንደሚያደርጉ ነው የነገሩን። እና ረጅም ጊዜ ነው የፈጀባቸው። በጣም ብዙ ችግሮች አይተዋል። ኤልያስም በጣም ብዙ ችግር አይተዋል። እንደሰማችሁት ፊልሙን ከሌላ ቦታ ነው፣ ሙያተኛ ካልሆነ ቦታ ነው ወስደው እንደገና መልሰው ዲጂታላይዝ ያደረጉትና አሁን ላለው ትውልድ እንዲደርስ ሆነ ማለት ነው። ብርሃኑ ሚነቱ እባላለሁ። የአዲስ አበባ ከተማ ሲኒማ ቤቶች አስተዳደር ዋና ስራ አስኪያጅ ነኝ። ሂሩት አባቷ ማነው የተሰኘው ፊልም ዲጂታላይዝ ተደርጎ ወደዚህ ወደ ዳግም መመለሱ በፊልም ኢንዱስትሪው ያኔ የነበረው ቀደም በ1957 የነበረ ምን ያህል የትወና ብቃት፣ የካሜራ፣ የደራሲያን እና የጥበቡ እሴት ምን ያህል እንደነበሩ ሊያሳየን የሚችል ነው። እንግዲህ 1957ን ብሎ ዛሬ ሰዋን አያስብም። በዚህን ሰዓት አምና አቻምና የነበሩትን የፊልም ሂደቶቻችንን የሚያየው ኢትዮጵያችን ወይም ሀገራችን በፊልም ኢንዱስትሪ ውስጥ ቀደምት ጥበብ ያላት መሆኑን የሚያሳይ ነው። ሂሩት አባቷ ማን ነው የሚለው ዲጂታላይዝድ መደረጉ ደግሞ ቀደም ሲል በነበረው የፊልም እድገት ጥበብ የነበረ በዛሬው ዘመን ሰው በእጁም ማየት የሚችልበት በስክሪን በተለያየ መስኮች የሚታይበት ዲጂታላይዝድ ስለሆነ ወደዚሁ መመለስ ያስፈልጋል። በነበረው የፊልም ፕሮጀክተሮች እይታ ከአንድ ትልቅ ሳጥን መሰል ነገር
ፊልሙ ዲጂታላይዝ የተደረገው ለማንኛውም ህብረተሰብ ተደራሽ መሆን የሚያስችል በመሆኑና የሲኒማ ቤቶች አስተዳደር ድርጅት ይሄን ደግሞ ወደ ዘመናዊነት በመቀየሩ እድለኛም ነው እንዲህ ማድረግም እንደሚቻል ያለፉትን መረጃዎችን ለህብረተሰቡ ማድረስ የሚቻል መሆኑን የሚያሳይ ነው። አበበ ቀጸላ አባላለሁ። የስራ ድርሻዬ ሲኒማቶግራፈር ነኝ። ለሲኒማው የሚጠቅመው አሁን ያለው ወጣት ከ57 ዓመተ ምህረት በፊት ኢትዮጵያ ውስጥ ትወና ነበርኝ። ይሄ ፊልም የሚያሳየን በዚያን ጊዜ የአክቲንግ ትምህርት ቤት አልነበረም፣ የቲያትር ትምህርት ቤት አልነበረም፣ የፊልም ትምህርት ቤት አልነበረም። ይህ ባልነበረበት ሁኔታ ላይ እነዚህ ሰዎች በተፈጥሮ ያገኙትን ታለንት ያንጸባረቁበት ነው እና ወጣቱ የሚጠይቀው ዲግ በዛን ጊዜ እንዲህ አይነት ወቀት ያላቸው ሰዎች ነበሩ እንዴ? እንዴት ሊሆን ቻለ? የሚል አግራሞትን የሚጭር ነገር ነው የሚሰማው። እና ለወጣቱ ብዙ የአፍሪካ ሀገሮች በዛን ጊዜ ነጻ ሎቱ እኛ ግን በትወናው እንዲህ አይነት ብቃት ያላቸው ኢትዮጵያውያኖች ነበሩ ማለት ነው። ለዛ ጥሩ ማሳያ ነው። ስለዚህ ጥሩ መሰረት አለ ማለት ነው። በኪነ ጥበብ ኢትዮጵያ ውስጥ ታለንቱ ያላቸው ሰዎች እንዳሉ የሚያመለክት ነው። ሽመልስ በቀለ ባላለሁ። በኪነ ጥበባትና በመገናኛ ብዙሃን ስራ ውስጥ ነው የምገኘው። ሂሩት አባቷ ማን ነው? ዲጂታላይዝ ተደርጎ መምጣቱ ለትውልዱ ትልቅ ጥቅም አለው። ከ57 ዓመታት በኋላ የተሰራ ፊልም ነውና ቅርስ ነው፣ ንብረት ነው። ትውልዱ አለኝ የሚለው አንድ ቅርስ ነው። በውስጡ ብዙ ነገሮችን ይዟል። በህብረት መስራትን ይዟል። ተደግፎ ነው። በኢትዮጵያ ልማት ባንክ እገዛ ነው ያን ጊዜ የተሰራው። ይሄ ነገር የዛሬ 40 ዓመት እና 57 ዓመት 50 ዓመት ምናምን መታሰቡ መሰራቱ ራሱ በጣም ነው የሚገርመው። ምክንያቱም በአፍሪካ ደረጃ እንኳን ፊልም መስራት አይደለም ስለ ነጻነታቸው በሚያስቡበት ዘመን በራሳችን ቋንቋ የተሰራ ነው። በራሳችን መልካ ምድር የተሰራ ነው። በራሳችን እና በውጭ ሀገርም ባለሙያዎች እና ተዋናይ የተሰራ ስራ ነው። የፊልም ማጀቢያ ሙዚቃውን ነርሲስ ናልባንዲያን ናቸው ስር በትልቅ ደረጃ የተሰራ ነው። እዛ ላይ ድምፃውያን የተሳተፉ አሉ። እነ ተስፋዬ ገብረን የመሳሰሉ ተዋናያኑም አሉ። እንደዚህ ይሄ ትልቅ ነገር ነው እና ይሄ ነገር ያለው ትውልድ ነው። አሁን ይሄኛው ትውልድ ብቻ ሳይሆን የሚቀጥለውም ትውልድ እንደ ንብረትነት ተይዞ ወደፊት የሚመጣው ትውልድ ራሱ መቶኛ ዓመት ሁሉ ሊያከብርለት የሚችል ነው። በዚህ ደረጃ ዲጂታላይዝ ተደርጎ ጥራቱን እንደተጠበቀም ጭምር እንደተመለከት ነው ማለት ነው። ስለዚህ በዚህ ረገድ የሚጠቅም ነገር ነው። አለኝ የምንለው ነገር እንደዚህ አይነት የተከማቹ በጣም በርካታ ፊልሞች አሉ፣ በሲኒማ ቤቱም ይሁን በሚመለከታቸው አካላቶች። ይህ ከሆነ ይሄን ቀደምት ታሪክ ያለውን ለምርምር፣ ለትምህርት፣ ለጥናትና መሰል ነገር ስለሚኖር የሲኒማ ጥበባችንን ከማሳደግ አኳያ ባለ ጥቁርና ነጭ ቀለም ፊልም ምን ያህል ተክቶ ይሰሩ እንደነበር አክተሮቻችንን የሚያሳይ ነው፣ ደራሲዎቻችንን የሚያሳይ ነው። ስለሆነም ይህን ኃላፊነት የተቀበለው የአዲስ አበባ ከተማ ሲኒማ ቤቶች አስተዳደር ድርጅት በአዋጅ ደንብ 14991 የተቋቋመ በመሆኑ እንደ ልማት ድርጅትነት ህብረተሰቡን የማዝናኛ ትምህርቶችና መልእክቶች ማስተላለፊያ ሲኒማ ቤቶቻችን ስላሉ ሲኒማ አምፔር፣ ሲኒማ ኢትዮጵያ፣ አምባሳደር፣ አሁንም እየተገነባ ያለ ሰንጋተራ አለን እና እነኚህ ሶስቱ ሲኒማ ቤቶቻችን እንዲህ አይነት ታሪካዊ ነገሮችን ለህብረተሰቡ ማቅረብም ስላለባቸው ህብረተሰቡ መጥቶም ሊጎበኝም ስለሚገባ በማየቱ ይደሰታል፣ በማየቱ ትምህርት ይወስዳል በሚል እምነት የሲኒማ ቤቶችም ኃላፊነት ስለሆነ ይህን ኃላፊነት ከአንዱ ተግባር በመሆኑ ወደዚህ ደረጃ ላይ አድርሶታል። ከ57 ዓመት በፊት ኢትዮጵያ ምን ትመስላለች? በዚያን ጊዜ የነበረው ወጣት እንዴት ነበረ የሚዝናናው? ይሄ የቡና ቤት ሲኑ፣ የምሽት ክበብ አይነት ነገሩ፣ አጠቃላይ የሎኬሽን አመራረጡ እና ብዙ ነገሮችን ወደኋላ ሄዶ ማስታወስ እና መመልከት ይቻላል። ያን ጊዜ እድገት ነበረ ማለት ነው። ሞደርናይዜሽን ምን ነበረ የሚለውን ነገር በትክክል ያሳያል። የአንድ ሰው ስራ አለ፣ የብዙ ባለሙያዎች ጥምረት ነው። በውስጡ የሚያሳየው ነገር እንግዲህ ምንድነው? መተጋገዝ፣ መደጋገፍ፣
በየሙያችን መደጋገፍ እንደሚያስፈልገን የምናይበት ነገር ነው። ከዛ በተረፈ የሀገራችንን የተለያዩ ሴቶች ባህሎች ልናቀርብ ከምንችልባቸው ሚዲያዎች አንደኛውና ዋንኛው ፊልም ነው። ኪነጥበብ ውስጥ አሉና ሙዚቃ፣ ፊልም፣ ጽሁፎች የተለያዩ ተውኔት እና እነዚህን ነገሮች በየደረጃው ማሳየት የሚቻልበት ነው። ዋናው ነገር ግን መተጋገዙና አንድ ላይ መስራቱ አብሮ መስራቱ ትልቅ ነገር ነው ብዬ ነው ማስ። ከዚህ ቀደም የኢትዮጵያ ሲኒማ ወይም ደግሞ የኢትዮጵያ ፊልም ኮርፖሬሽን በሚባልበት ሰዓት ባህር ዳር አለ፣ ጎንደር አለ፣ ጅማ አለ፣ ድሬዳዋ፣ ናዝሬት፣ አዋሳ በብዙ ከተሞች ውስጥ የፊልም ቤቶች ስለነበሩ ይህን ጥበብ ይዞ ሄዶ የኢትዮጵያውያናችን ባህልም ስለሆነ የመጀመሪያም ፊልምም ስለሆነ ክፍላት ሀገርም እናሳያለን። በውጭውም ዓለም እድሉ ካለ ኤርትራም ድረስ እንሄዳለን። ከኤርትራም ውጪ ወስደን ለማሳየት ዝግጁ ነን ማለት ነው። ይሄ ማን ነው የሚለውን ፊልም ማየት አለበት። ወጣቱም ደራሲያኑም ከያኒውም ሁሉ የህብረተሰብ አካል ምን እንደነበረ በማየት የተሻለና የላቀ ፊልም ድርሰት ውስጥ መግባት አለበት። በዛን ዘመን ጭብጣ ሐሳቡ ማህበራዊ ሴት ያለው ነው። አሁን አዘገጃጀታችን ከዛ ጋር በማነጻጸር ትልቅ ምዕራፍ ለውጥ ያለው ስራ ይሰራል ብለን እናምናለን። እንዴት አድርጎ ነው ከድሮና የድሮና ያሁን ብለን እናመዛዝነው? ይሄ በጣም አግባብ አይደለም። በራሱ ትልቅ ነው ፊልሙ፣ በዘመኑ ትልቅ ነው። ዛሬ ማን አንድ ነገር እኮ ሁለት አንድ አይነት ነገር ነው የሚወዳደረው። የትኛው ጥሩ ተሰራ የትኛው ጥሩ አልተሰራም ተብሎ ሁሉም በየራሱ ጥሩ ነው። ስለ ፊልም እድገት ልናወራ ከሆነ ይሄ በራሱ ትልቅ ነው። በ35 ሚሊ ሜትር ፊልም የተሰራ ነው። በራሱ ትልቅ ነው። ይሄ እንደዚህ አይነት ጥያቄ እንደውም ሊነሳ አይገባው። መኖሩ በራሱ ተሰርቶ መቆየቱ በዛን ዘመን ለኛ ፊልም ተሰርቶ መቆየቱ በራሱ ዋጋ ያለው ነገር ነው እንጂ በጭራሽ መወዳደር የለበት ነው። ይሩት አባቷ ማን ነው? ያን ጊዜ እንደዚህ አይነት ነገር መሰራቱ ይገርመኛል እኔ። አሁን በእኛ ሀገር ብቻ ሳይሆን በሌሎችም ሀገራት ካየሻቸው እንደዚህ አይነት ተለቅ ያሉ ስራዎች ለመስራት ቀረብ ያሉ ዘመናት ላይ ነበር የሚሰሩት። አሁን አለፍ ይላል። የተለያዩ ችግሮች ሊያጋጥሙ ይችላሉ። አንዳንድ ጊዜ ቴክኖሎጂ ማገዙም ሰዎችን ትንሽ ጥራት ላይ ቀነስ እንዲያደርግባቸው የሚያደርጉ ነገሮች አሉ። ይሄ ነገር መሰራቱና አለን ማለቱ ትልቅ ነገር ነው። አገሮች እነ ዩናይትድ ስቴትስን ስንመለከት ሆሊውድ የሚባል ትልቅ ኢንዱስትሪ አላቸው። አሜሪካን ሀገር ሄዶ ከማየት ባልተናነሰ መልኩ ትልቅ ተጽዕኖ ያሳድራል ሆሊውድ። ህንዶች ቦሊውድ አላቸው፣ ናይጄሪያም አለ በአፍሪካ ደረጃ ኖሊውድ። ብዙ ነገሮቻቸውን እንድናውቅ ያደርጋል። ይመጡልናል እኛ አድረስ፣ በዛው አብረው መልእክቶቻቸውን ያስተላልፋሉ፣ በዛው አብረው ገቢያቸውን ይጨምራሉ፣ በዛው አብረው ተጽዕኖ ማሳረፍ ይችላሉ። እነዚህ ሰዎች አንዳንዶቹ እኮ እንደ ቤተሰባችን አባላት የምናውቃቸው ተዋንያን፣ ዳይሬክተሮች ሁሉ ጭምራሉ። እንደዚህ ማድረግ የማንችልበት ምንም ምክንያት የለም። ከሰራን በደንብ ከሰራ ነው መማረክ የምንችልባቸው ብዙ ነገሮች አሉ። አብሮ ስለ ሀገራችን በጎ ገጽታዎችን ማሳየት እንችላለን። የግድ ሳይመጡ ቢመጡ ጥሩ ነው፣ ይመጡታልም። ግን እኛም ደግሞ በመሄድ እንደዚህ አይነት ነገሮችን መስራት የምንችልባቸው ደረጃዎች አሉ ብዬ ነው የማስበው። ይሄ ፊልም በድርሰት ባያያዙ በአዘገጃጀቱ ልበወለዳዊ ነው። ልበወለድን ወደ ድርሰት ወደ ፊልም ሲኒማ መቀየር መቻሉን ያስተምረናል። በዛን ዘመን የነበረ የፊልም ቀረጻውም ራሱ ስታይ በአየር ላይ ወይም ደግሞ በድሮን አይነት ነገር የመቅረጽ ሂደቱን ታያለሽ። ይህን ትምህርት በመውሰድ ዜጎች ሊማሩበት ይገባል የሚል እምነት አለን ሲኒማ ቤቶች አስተዳደር ድርጅት። በጥቅሉ እኔ ስለ ፊልሙ ዝርዝር ታሪክ ሳይሆን ስለ መሰራቱ ነው ባወራ መፈልገው። ምክንያቱም በዛን ጊዜ የተሰራ ይሄ ፊልም ዛሬም ታሪኩ ቢሰራ እንደገና የኛ ታሪክ ነው፣ የኛ ህይወት ነው፣ የኢትዮጵያዊ ህይወት ነው። እና ፊልሙ መሰራቱ የተሰራበት ዓመተ ምሕረት እስከ ዛሬ ድረስ መኖሩ እኛ ጋር ኪነ ጥበብ መቼ ጀምሮ እውቅና እንደነበረው አትኩሮት እንደነበረው ለደራሲውም ላዘጋጁም፣ ደራሲው ኢትዮጵያዊ ናቸው እና ይሄ ሀሳብ መኖሩ እንደገና ደግሞ የፊልም ማዕከል ኖሮ ብዙ ፊልሞች ሰርቶ መዘጋቱ ለምንድን ነው የሚለውን ጥያቄ ያስነሳል ብዬ አስባለሁ። በዘመኑ እውቀት የነበራቸው ሰዎች ናቸው። ምክንያቱም እውቀቱ ባይኖራቸው ኖሮ ስክሪፕቱ አይጻፍም። እውቀቱ ባይኖራቸው ኖሮ ዝግጅቱ አይኖርም። እውቀት ባይኖር ኖሮ አክቲንጉም አይኖርም።
ለምሳሌ እኔ በህይወት የደረስኩባቸው ወይዘሮ አስካላ መንሾ አሉ እዚ ፊልም ላይ አሉ በራዊ ቲያትር ነበሩና ደርሼባቸዋለሁ እና እሳቸው ለምሳሌ ያው ቀጥለዋል ማለት ነው በሙያው ውስጥ ኖረውበታል ይሄ ማለት ለዛሬው ትልቅ አስተዋጽኦ አድርጓል እንዲኖር አድርጓል አንድ ጥንስ ሲገኝ ዛሬ ለሚኖረው ነገር አስተዋጽኦ አድርጓል ማለት ነው እየቀጠለ እየቀጠለ ያደገ ያደገ እንዲሄድ አድርጓል እና እኔ እንደዚህ ብዬ ነው መረዳው ሲኒማ ቤቶችም ከዚህ በመማር ይሄን ፊልም በማሳየት ለውጦች ማሳየት አለባቸው ህብረተሰቡን በአጓጊ ሁኔታ በጥሩ መንፈስ መቀበል አለባቸው በርግጥ ሲኒማ ቤቶቻችን አሁን ላይ ባሉበት ከተለያዩ ዓለም አቀፋዊ ነገሮች ልምዶችን በመወሰድ ዘመናዊ በሆነ መንገድ በመቅረብ ህብረተሰቡን በማስተባበር መልእክቶችን የሚያስተላልፉ ሲኒማ ቤቶች እንዲሆኑ ተክተን እንሰራለን በመጨረሻ ማለት የምፈልገው ነገር ከዚህ ነገር ወጣቱ ብዙ ነገር ሊማር ይችላል ይሄን ሞዴል አድርጎ ብዙ ብዙ መስራት አለብን ከነዚህ ፊልሞች የተሻለ ነገር የተሻለ ብቃት የተሻለ ትወና የተሻለ ካሜራ የተሻለ ላይቲንግ መሰራት ይኖርበታል ይሄ ጥሩ ሞዴላችን ነው ብዬ ነው የምወስደው ለወጣቱ ብቻ አይደለም ለሀገሪቱ ሲኒማ መቼ እንደተጀመረ ይነግራዋል ለወጣቱ ሲጀመር ራሱ በ35 ሚሜ መሰራቱ ኢትዮጵያ ውስጥ ኪነ ጥበብ መቼ ነው የነበረው የሀገር ታሪክ ሁሉ ጊዜ የሚገኘው በኪነ ጥበብ ነው በመጽሐፍ ነው በተጻፉ ነገሮች ነው ስለዚህ ይሄ በራሱ ኖሮ መገኘቱ ትልቅ ነገር ነው እና አሁን ለሚሰሩትም ሰዎች ያበረታታል እንግዲህ ደግሞ በመንግስትም ይሁን በባለሀብት ገንዘቡ ከተገኘ ደግሞ በተሻለ መንገድ ፊልምን ለመስራት ይጠቅማል ማለት ነው የፊልም አፍቃሪያና በፊልሙ መስክ የተሰማሩት ይሄን ፊልም በማየት ሌላውም ህብረተሰቡን በማየት ትምርት በመወሰድ ይሄን ታሪካዊ ፊልም ማየት አለባቸው ምክንያቱም ከዚህ ታሪካዊ ፊልም ትልቁም ነገር ይወሰድበታል ብዬ አስባለሁ በጊዜው የነበሩት አርቲስቶችና ቀደም ሲል እንደተነገረው የኢትዮጵያ ልማት ባንክ 40 ሺህ ብር በማበደር ወይም ደግሞ ለፊልሙ ስራ በመስጠት ነው የተዘጋጀው ዛሬ ምን ጠይቀው አንድ ትንሽ ፊልም የ30 40 ደቂቃ ወይም አንድ ሰዓት ይሄናል ሚሊዮን ብር ወሰደ ነው ምንለው በመቶ ሺዎች የሚቆጠር ነው አንደኛ ያዘጋጆችን ኤፈርት እና ጥረት እና ያለን የተዋናዮችን እና ያለን የሙያተኞችን ኤፊሸንሲ ወይም ደግሞ አጠቃላይ ጉልበታቸውን እና ያለን ለሙያው ያደሩ ናቸው አሁንም ማደር ያስፈልገናል ገንዘብ ያስፈልጋል ግን ሁለቱን በማጣጣም ታሪክ ጥሎ ማለፍ ያስፈልጋል ብዬ አምናለሁ ከአንድ ሳምንት በኋላ ተመልሼ እመጣለሁ ከተመቸኝ ቀደም ብዬ እመጣ ይሆናል ልትስቢልኝ ብትፈልጊ በፖስታ ቤት በኩል ጻፍልኝ አንተንማ አምናሃለሁ ጉግሳዬ ብቻ ለምን እንደሆነ አላውቅም ወደ ፈራ ልቤ ማረጋለች አትፍሪ ሂሩትዬ ሂሩት አባቷ ነው የተሰኘው የፊልም ምረቃ ይሄን ይመስል ነበር ቀጣይ በሌላ ፕሮግራም እስከምንገናኝ መልካም ሳምንት